ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። በ22 በ25 እና በ31 ሜትር ባንድ ባጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፈው ፕሮግራም አሁን ጀመረ። ሰላም ጤና ይስጥልን፣ እንደምን አመሻችኋል የተከበራችሁ አድማጮቻችን። ከዋሽንግተን ዲሲ የለተሰኞ ታህሳስ 5 2013 ዓመተ ምህረት ፕሮግራማችንን ይዘንላችሁ ቀርበናል። የክልሉ ጊዜያዊ አስተዳደር እንደመሆኑ መጠን ሁሉንም ማካተት ማሳተፍ መቻል አለበት። በክልሉ የሚንቀሳቀሱም በአገር ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎችም ተሳታፊ ሆነዋል። ግለሰቦችም የተለያዩ ሲቪክ ማህበራት ለትግራይ ህዝብ የምናበረክተው አስተዋጽኦ አለን የሚሉ ሁሉም ህጋዊ አካላት እንዲሳተፉ እየተደረገ ነው ያለው። በዚህ መልኩ ስራዎች በጣም ተጠናክረው ቀጥለዋል። የትግራይ ክልል የብልጽግና ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ናቸው አነጋግረናቸዋል። ምግብ እርስ በርስ ነው የምንሰራው። እሱ ነው አሁን የትግራይ ተወላጆች እኛን ምግብ እያስተናገዱ ነበር። ይህን ከተማ በምንወጣበት ጊዜ ራሱ የመቀሌልን እኛን ምግብ ሊሰጠን ምግብ ሊጋብዘን እነሱ በራሱ በጣም ችግር ነበር። ገንዘብ የለም ምናምን፣ ግን እኛን ሊጋብዙ የሞከሩ ነበር እና ፍቅር ነበር በጣም ተማሪዎች ዘንድ ራሱ በጣም ይ ይህን አቀራረበን ጊዜ የነበረው ጥሩ ነገር በጣም አቀራረበን። በጣም የተለየ ፍቅር የተለየ ክብካቤና ተቀባይነት ነበረ። በቃ እኛ እንደው መጀመሪያ አካባቢ ትንሽ ፈተን ነበር፣ ግን ከራሱ ቀንሶ የሚያገላን ህዝብ ነው የነበረው። ሳይኖረው ቢሰጠን ህዝብ ነው የነበረው። ከሌለው ነገር ላይ ከራሱ ቆጥቦ እኛን ይሰጠን ነበረ። ይህን ቢዝነስ አድርገናል በጣም። ከመቀሌ ዩኒቨርሲቲ ትናንት አዲስ አበባ የገባ የአራተኛ ዓመት ተመራቂ ተማሪው ናትናኤል አበራና አሁንም በዩኒቨርሲቲው አሪፍ ግቢ ያለችው ተማሪ ሎዛ መስፍንን ድምፅ ነው የሰማነው። ይዘናቸዋል። ጠቅላይ ሚኒስትር አብይ አህመድ ትናንት መቀሌ ተገኝተው ለመከላከያ ሰራዊቱ አድናቆትና ምስጋና ሰጥተዋል። በዚህም ላይ ዘገባ ይኖረናል። ሌሎችንም ወቅታዊ የአገር ውስጥና የዓለም አቀፍ ዘገባዎች ይዘን እስከ 4 ሰዓት ድረስ አብረናችሁ እናመሻለን። የማስተናግዳችሁ ቆንጂት ታዬ ነኝ። ፕሮግራሙን ንጉሱ ታምሬ ይመራል። መልካም ምሽት። ወደ ዜና እንለፍ። እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ጽዮን ግርማ ነኝ። የትግራይ ብልጽግና ፓርቲን ጨምሮ በአገርና በክልል ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎች አባላት የተካተቱበት የጊዜያዊ አስተዳደር ካቢኔ ተቋቁሞ ዛሬ ስራ መጀመሩን የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ለአሜሪካ ድምጽ ገለጹ። በትግራይ ክልል በመቀሌ ከተማ የስልክ አገልግሎት መጀመሩና ቤተሰብ ከቤተሰብ መገናኘታቸውን ለአሜሪካ ድምጽ ያነጋገራቸው ቤተሰቦች ገልጸዋል። በተጨማሪም በመቀሌ አሪት እየተባለ በሚጠራው ግቢ ውስጥ የነበሩ ተማሪዎች ከቤተሰቦቻቸው ጋር በስልክ መገናኘት እንደቻሉ ገልጸውልናል። የአሜሪካ ድምጽ ያነጋገራቸው ተማሪዎች በዩኒቨርሲቲ ቆይታቸው ምንም የከፋ ችግር እንዳላጋጠማቸው ገልጸው በተለይ የግቢው ሰራተኞችና የመቀሌ ከተማ ነዋሪዎች ሲደግፏቸው እንደቆዩ ተናግረዋል። አድማጮች፣ የዚህን ዘገባ ዝርዝር ከዜናው በኋላ ይዘን እንመለሳለን። በሌላ ዜና የትግራይ ክልል የአየር መስመር አገልግሎት ክፍት መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣንን ጠቅሶ ብሔራዊ ቴሌቪዥን ጣቢያው ዘግቧል። በግጭቱ ወቅት ተዘግቶ የነበረው የአየር ክልል ከዛሬ ታህሳስ 5 ቀን 2013 ዓ.ም ምህረት ከቀኑ 8 ሰዓት ጀምሮ ክፍት መደረጉን ባለስልጣን መስሪያ ቤቱ አስታውቋል። ባለስልጣን መስሪያ ቤቱ ለሀገር ውስጥ ብሔራዊ ቴሌቪዥን ጣቢያ በሰጠው በዚሁ መግለጫ የኢትዮጵያ የአየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች አገልግሎት ክፍት መሆናቸውን ገልጿል። አገልግሎት መስጠት የሚችሉ የአየር ማረፊያዎችም በረራ ማስተናገድ እንደሚችሉ ተጠቁሟል። የኦሮሞ ነጻነት ግንባር ከፍተኛ አመራር በሆኑት ኮሎኔል ገመቹ አያና መዝገብ በፌዴራል ከፍተኛ ፍርድ ቤት ዛሬ በዋለው ችሎት አቃቢ ሕግ ምስክሮቹን ማቅረብ አለመቻሉን ገለጸ። ችሎቱ ለዛሬ የተቀጠረው የአቃቢ ሕግ ምስክሮችን ለመስማት ሲሆን ፖሊስ የተገኙ ምስክሮችን ከጥር 5 2013 እስከ ጥር 7 2013 በሶስት ተከታታይ የምስክር መስሚያ ቀጠሮ ቀናት እንዲያቀርብ ፍርድ ቤት አዟል። ሙክታር ጀማል ተጨማሪ ያለው። በሽብር የክስ ወንጀል ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በነ ኮሎኔል ገመቹ አያና መዝገብ ስር 20 ተከሳሾች የቀረበውን መዝገብ
ፍርድ ቤቱ ለዛሬ የቀጠረው የአቃቤ ሕግ ተጨማሪ ምስክሮችን ለመስማት ነበር። አቃቤ ሕግ ባለፈው ቀጠሮ ማቅረብ ያልቻላቸው ምስክሮችን ለዛሬ እንዲያሰማ ፍርድ ቤቱ ቀጥሮ የነበረ ቢሆንም አቃቤ ሕግ ምስክሮችን ለማግኘት መቸገሩን ለፍርድ ቤቱ አስረድቷል። የዛሬው የምስክርነት መስማት ቀጠሮ ከጥቅምት 32013 ሳይሰማ የቀረውን ምስክርነት ለማስተማር ሲሆን አቃቤ ሕግ ለችሎቱ እንደገለጸው ከምስክሮቹ አንደኛው መጥሪያውን ፈርሞ የተቀበለ ቢሆንም አለመቅረቡን፣ ሌሎቹ ምስክሮች አድራሻቸውን በመለወጣቸው ሊያገኛቸው መቸገሩንና ቀሪ ሌሎች ሁለት ምስክሮችን ደግሞ በጭራሽ ሊያገኛቸው አለመቻሉን አስረድቷል። ምስክሮቹ ከዚህ ቀደም በመርመራ ሂደቱ የሰጡት ቃል በመስከረነት ተያይዞ እንዲቀርብልኝ ሲል አቃቤ ሕግ ለፍርድ ቤቱ ጠይቋል። የተከሳሾች ጠበቃ በበኩላቸው ችሎቱ የቀጠረው ምስክር ለመስማት መሆኑን በማንሳት ፖሊስና አቃቤ ሕግ ምስክሮችን ለማግኘት በቂ ጥረት አድርገው ቢሆን ሊያገኙ ይችሉ ስለነበረ ምስክሮችን ማግኘት ካልተቻለ ፍርድ ቤቱ የምስክር መስማት ሂደቱን በማለፍ ወደ ቀጣዩ ሂደት ይተላለፍ ሲሉ ጠይቀዋል። በተጨማሪም ምስክሮች በመርመራ ሂደት የሰጡት ቃል በምስክርነት ተያይዞ እንዲቀርብ አቃቤ ሕግ የጠየቀውን በተመለከተ የተከሳሾች ጠበቃ የምስክሮች ቃል ቀደም ተብሎ በጽሑፍ እንዲሰጣቸው ጠይቀዋል። ችሎቱ የግራ ቀኝ ክርክሩን ከሰማ በኋላ መጥሪያ ደርሶት ያልቀረበው የአቃቤ ሕግ ምስክር በፖሊስ ተይዞ እንዲቀርብ በመርመራ ሂደት የተሰጠ የምስክሮች ቃል ለጠበቆች በጽሑፍ ተገልብጦ እንዲሰጥና አቃቤ ሕግ አለኝ የሚለውን ምስክሮች ከጥቅምት 5/2013 እስከ ጥቅምት 7/2013 በሶስት ተከታታይ ቀናት ቀርቦ እንዲያሰማ ቀጠሮ ሰጥቷል። ኮሎኔል ገመቹ አያናን ጨምሮ 20 ሰዎች በሽብር በተከሰሱበት መዝገብ አቃቤ ሕግ ከ30 በላይ ምስክሮች እንዳለው ገልጾ የነበረ ቢሆንም እስካሁን 6 ምስክሮች ብቻ ናቸው ለችሎት ቀርበው ቃላቸውን የሰጡት። ኮሎኔል ገመቹ አያና የኦሮሞ ነጻነት ግንባር ከፍተኛ አመራርና አስመራ ኤርትራ ቆይተው ከለውጥ በኋላ ወደ አገር ከገቡ የድርጅቱ አመራሮች አንዱ ናቸው። ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዲስ አበባ። ሙክታርን ለዜናው እናመሰግናለን። አድማጮች የምትከታተሉት ከአሜሪካ ድምጽ ሬዲዮ የአማርኛው ቋንቋ አገልግሎት የሚተላለፍላችሁን ፕሮግራም ነው። በካርቱም የሚገኘው የዩናይትድ ስቴትስ ኤምባሲ የዶናልድ ትራምፕ አስተዳደር ሱዳንን ሽብርን ከሚደግፉ ሀገራት ዝርዝር እንደሰረዘ አስታውቋል። ኤምባሲው በፌስቡክ ገጹ ላይ እንዳስታወቀው ሱዳን ከሽብር ደጋፊ ሀገራት መዝገብ የማንሳቱ እርምጃ ከዛሬ ሰኞ ጀምሮ ይተገበራል ተብሏል። ሱዳንን በሽብር ደጋፊ ሀገርነት የመፈረጅ ውሳኔ ተላልፈው በሀገሪቱ የአልቃይዳ መሪ የነበረውን ኦሳማ ቢን ላደንን ጨምሮ ተፈላጊ ታጣቂዎችን በ1990ዎቹ የአውሮፓውያን ዘመን አስተናግዳለች ከተባለ በኋላ ነው። ሱዳን ከሽብር ደጋፊ ሀገር ዝርዝር መነሳቷ ዓለም አቀፍ ብድር እንድታገኝ ያደርጋል፣ የተገለለች ሀገር የመሆኗን ምዕራፍም ይዘጋል ተብሏል። ከዚህ በተጨማሪ የሱዳን መንግስት ከእስራኤል ጋር ያለውን ግንኙነት ወደ ነበረበት ለመመለስ የሚያበረታታ ነው ሲል አሶሺየትድ ፕሬስ ዘግቧል። የዩናይትድ ስቴትስ ባለ ድምጽ ተወካይ መራጮች ወይም ኤሌክቶራል ኮሌጅ ለተመረጡ የዩናይትድ ስቴትስ ፕሬዝዳንትና ምክትል ፕሬዝዳንት ካሚላ ሃሪስ ድል የመተማመኛ ድምጽ ለመስጠት ዛሬ ተሰይመዋል። አድማጮች የዚህን ዜና ዝርዝር እየተከታተልን እናስደምጣችኋለን። ዩናይትድ ስቴትስ ውስጥ በፋይዘርና በባዮቴክ ኩባንያ የተመረተውና ተቀባይነት ያገኘው ወደ 3 ሚሊዮን የሚጠጋ የኮቪድ-19 የመጀመሪያውን የክትባት መድኃኒት በያዝነው ሳምንት ለተለያዩ ክፍለ ግዛት እንደሚከፋፈል እቅድ ተይዟል። ክትባቱ የሚሰጣቸው በቅድሚያ ያስፈልጋቸዋል የተባሉ የጤና ሰራተኞች እንደሆኑም ታውቋል። ኒውዮርክ ውስጥ ዛሬ የጤና ባለሙያዎችን መከተብ እንደተጀመረና ስታንድራ ሊንድሴ የተባለች ነርስ የመጀመሪያውን ክትባት እንደተሰጣትም ታውቋል። ይህ ክትባት መሰራጨቱ እንዳስደሰታቸው የገለጹት ፕሬዝዳንት ትራምፕ ለዩናይትድ ስቴትስ እና ለዓለም ደስታቸውን በትዊተር ገጽ ላይ አስፍረዋል። በመጪው ጥር ወር የሚጀምረው አዲሱ የዩናይትድ ስቴትስ አስተዳደር በአሜሪካ ሴኔት የመወሰኛ ምክር ቤትን የበላይነት ለመቆጣጠር ወሳኝ በሆኑት 2 መቀመጫዎች ላይ ለመወሰን መራጮች በዛሬው ዕለት በጆርጂያ ድምጻቸውን መስጠት ጀምረዋል። ዲሞክራቶቹ በሁለት የሪፐብሊካን ፓርቲ ተወካዮች የተያዘውን መቀመጫ ማሸነፍ ግብ አድርገው ነው የሚወዳደሩት። በአሁኑ ሰዓትም 100 መቀመጫ ባለው ሴኔት ውስጥ ሪፐብሊካኖች 50 መቀመጫ ያላቸው ሲሆን ዲሞክራቶች 48 ብቻ
ይዞታ ነው ያላቸው። ሆኖም የጆርጂያ ምርጫ በዲሞክራቶች አሸናፊነት ከተጠናቀቀ ውጤቱ 50-50 በመሆን እኩል ይሆንና በጉዳዮች ላይ ውሳኔ መስጠቱ ስልጣን በዲሞክራቷ ምክትል ፕሬዝዳንት ካማላ ሃሪስ ውሳኔ የድምጽ የበላይነት እንዲኖር ያግዛል ተብሏል። ለአስርት አመታት የሪፐብሊካን ፓርቲ አይደፈሬ ግዛት ሆና በቆየችው ጆርጂያ የዲሞክራቱ ተመራጭ ፕሬዝዳንት ጆ ባይደን በጠባብ የድምጽ ብዛት ማሸነፋቸው የሚታወስ ነው። የፕሬዝዳንት ዶናልድ ትራምፕ አስተዳደር ትላንት እሁድ እጅግ ብዙ የዩናይትድ ስቴትስ ተቋማት የሳይበር ደህንነት ጥቃት እንደደረሰባቸው አስታወቀ። የሳይበር ደህንነት ባለሙያዎች በዩናይትድ ስቴትስ ታሪክ ውስጥ ታይቶ በማይታወቅ ሁኔታ በፌደራል የገንዘብና የንግድ ተቋማት ላይ ከደረሰው ከዚህ ውስብስብና አደገኛ ጥቃት ጀርባ ሩሲያ እጇ እንዳለበት እንደሚያምኑ ተናግረዋል። ይሁንና በክሬምሊን የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ በጉዳዩ ላይ ለጋዜጠኞች በሰጡት መግለጫ ይሄ ጥቃት ለወራት ሲካሄድ ሳያውቁ ቆይተው አሁን በድንገት ተነስቶ ሩሲያን መወንጀል ትክክል አይደለም ብለዋል። የሳይበር ጥቃቱን ዜና ለመጀመሪያ ጊዜ ይፋ ያደረገው የሮይተርስ ዜና አውታር የዩናይትድ ስቴትስ የብሔራዊ ደህንነት ምክር ቤት ኃላፊዎች በጉዳዩ ላይ ለመወያየት ቅዳሜ ዕለት በዋይት ሃውስ ስብሰባ ማድረጋቸውን አስታውቋል። ጥቃቱ የደረሰው የአሜሪካ የሳይበር ደህንነት ተቋም የሆነው ፋየር አይ የጥቃት ማድረሻ ሶፍትዌሩን እንደተዘረፈበት ይፋ ባደረገ በሳምንቱ ነው። የዩናይትድ ስቴትስ የፌደራል የሀገር ውስጥ ደህንነትና መሰረተ ልማት ደህንነት ኤጀንሲ የፌደራል ተቋማት ኔትወርካቸውን እንዲመረምሩ መልእክት አስተላልፏል። አድማጮች፣ ዜናው በዚህ አበቃ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። የዓለም ዜናዎቹን አደመጥን። ጽዮንን እናመሰግናለን። የምሽቱ ፕሮግራማችን በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ይተላለፋል። በዌብሳይታችን amharic.voanews.com፣ በፌስቡክ ገጻችን አት ቪኦኤ አምሃሪክ እንዲሁም ከሰኞ እስከ አርብ በአሃዱ ሬዲዮ 94.3 ላይ በቀጥታ ታገኙናላችሁ። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። አሁን ወቅታዊ ዘገባዎች ወደሚደመጡበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የምሽቱ አብይ ርዕስ ከህወሓት ጋር የተደረገውን ጦርነት በአጭር ጊዜ ውስጥ በድል አጠናቋል ላሉት የመከላከያ ሰራዊት አድናቆታቸውንና ምስጋናቸውን ትናንት መቀሌ ተገኝተው የገለጹት ጠቅላይ ሚኒስትር አብይ አህመድ ከጦሩ ከፍተኛ አዛዦች ጋር መክረዋል። መስፍን አራጌ ዝርዝሩን ይዟል። በእናንተ ከፍተኛ ኩራት እና ክብር የተሰማ መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ከፍተኛ አመራሮች ጋር ባደረጉት ውይይት ላይ የተናገሩት ነበር። ከሰራዊቱ ከፍተኛ አመራሮች ጋር የመከሩት ጠቅላይ ሚኒስትር አብይ በጡረታ ተገልለው የነበሩትና በዳግም ጥሪ ሰራዊቱን እንዲቀላቀሉ የተደረጉት ወታደራዊ መኮንኖች ለድሉ ያበረከቱት አስተዋጽኦ የጎላ መሆኑን በመጥቀስ ምስጋናቸውን ገልጸዋል። በጦርነት ተፈትኖ ያሸነፉ አመራሮች አግኝተናል። እነ ጀነራል ብርሃኑ ጁላ በ24 ሰዓት ውስጥ የሁለት ሳምንት ኦፕሬሽን ፕላን ማዘጋጀት ጦርነት የሚመራበት ብቃት አሳይተዋል። እነ አበባው እቅዶቻችንን በየሁኔታው በየመድረኩ ከመልካም ድሩ ጋር ማናበብ እና መቀያየር የሚያስችል ብቃት አሳይተዋል። እነ አለምሸት የቶክስ ጥበብ ለእኛም ለጠላት አስተምረዋል። እነ ባጫ በነበሩበት መድረክ ጆን ቀንቀን የተሰጠውን የማደራጀት ስራ እየሰራ ማታ ማታ በእያንዳንዱ ቀን የእናንተ እንድል ይከታተል ነበር። እነዚህ ሰዎች ትልቅ አሴት ናቸው። እንኳን ተመለሱልን። እንደ ጠቅላይ ሚኒስትሩ ቅንጅታዊ አመራርና ህዝባዊ ወገንተኝነት ተገኘ ለተባለው ድል ቁልፍ ሚና ተጫውቷል። የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ሀብታም ሊሆን ይችላል፣ በቁጥር የበዛ ሊሆን ይችላል። በሁለት ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባቸው። አብዛኛው ኪሳራ እንዲቀንስ እና ጦርነቱ እንዲያጠፍ የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በአራተኛና አምስተኛ የቱር ጦርነት እግረኛውን ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠር ነው። ከሁሉ በላይ የሚያስደንቀኝ እና በጣም የሚያኮራኝ አንድ ሺህ የሚጠጉ የኛ ኦፊሰሮች ጠላት ይዟቸው ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የእኛ ኦፊሰር ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምነን ማላችን አናያቸውም ነበር። ያ ሁላችሁም እንደምታውቁት
በእኛና በጁንታው መካከለ ያለው ዲፈረንስ እኛ መቀየስ ከመንስ አንድ ሮኬት አልተቆስም። ምክንያቱም ህዝባችን እዚህ እንዳለ እናቃለን። እኛ ሮኬት እየተጠቀምነው ጁንታው መቀሌን ለቆ በረሃ ለበረሃ ማምለጥ ሲሞክር ብቻ ነው። ይሄ ህዝባዊነት ዲፈረንስ፣ ይሄ የኡነት ዲፈረንስ፣ ይሄ የፍትሃዊነት ዲፈረንስ አሸናፊ አርጎናልኛ። በእያንዳንዱ ከተማ በሁመራ፣ በሽሬ፣ በአክሱም፣ በአድዋ፣ በአዲግራት፣ በመቀሌ በጦርነት ምክንያት ሊደርስ የሚችል ጥፋት በከፍተኛ ደረጃ እንዲቀንስ በጥበብ የተሞላ አመራር ሰጥታችኋል። ባግዳድ ፈርሳለች። ባግዳድ የፈረሰችው ዘመናዊ ወታደር ተዋጋ ነው። ሲሪያ ፈርሳለች። ዘመናዊ ወታደር ተዋጋ ነው። እናንተ ግን ህዝባይ ሰውናችሁ አንድም ከተማ ላይ ጥፋት ሳይደርስ ሁሉም ባለበት ሆኖ ማሸነፍ መቻላችሁ የወታደራዊ ጥበብ ብቃት ብቻ ሳይሆን ህዝባዊነት ያለው ሰራዊት መሆኑን ያሳያል። የተቋረጡ መሰረተ ልማቶች እንዲቀጥሉ ሰራዊቱ ያበረከተውን አስተዋጽኦ ይዘረዘሩት ጠቅላይ ሚኒስትሩ ሰራዊቱ ኢትዮጵያን ከፖለቲካ ፓርቲ በላይ በመመልከት ህልውናዋን ያረጋገጠ ጀብድ ሰርቷል ሲሉ አመስግነዋል። ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ህዝብ ኩራትና መከታ የሆነ አርሚ ነው። እኛ ከእናንተ የምንፈልገው ፕሮፌሽናል ጠንካራ አርሚ እንድትሆኑ እንጂ ለአንድ ፓርቲ የሚወግና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬ እንደግብላችኋለሁ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባቸዋል። ፖለቲካው የተበላሸ ነው። የማያውቀውን የደም ሀረግ እየፈለገ የሚቧደን ነው። እናንተ ግን ጀግኖች ብቻ ሳትሆኑ ንጹህ ኢትዮጵያውያን ናችሁ። በእያንዳንዱ ጦር ግንባር ኦሮሞ አማራን ለማዳን፣ አማራ ወላይታውን ለማዳን፣ ወላይታው ሲዳማውን ለማዳን፣ ሶማሌውን ለማዳን ያሳያችሁት ጀግንነት እንኳን ልትመሩ ለመላው ፖለቲከኛና ኢትዮጵያውያን አርያ የሚሆን ስራ ሰርታችኋል። ይሄ መቀጠል አለበት። ጠቅላይ ሚኒስትሩ ለጦርነቱ መንስኤ ናቸው ያሏቸውን አካላት ሰራዊቱ በቁጥጥር ስር በመዋል ወታደራዊ ጀግንነቱን ዳግም እንዲያረጋግጥ ጠይቀዋል። ይህን ጀግንነታችሁን በአንድ ነገር መድገም አለባችሁ። አሜሪካ ከኢራቅ ጋር ስትዋጋ ኢራቅን አሸንፋ ከያዘች በኋላ ሳዳምን ለመያዝ ወራት ፈጅቶባታል፣ 8 ወር ገደማ። ድልን ግማሽ የሚያደርገው ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የሰጠውን ሚሽን የመጀመሪያውን ሚሽን 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው። ከዚህ በተጨማሪ ከድል በኋላ መከፋፈል እንዳይፈጠር በአደራ መልክ አሳስበዋል። በብዙ ሀገር የጦርነት ታሪክ ውስጥ የእኛን ጨምሮ ያለው ውድቀት ከድል በኋላ የሚመጣ መከፋፈል ነው። በኢትዮጵያ ታሪክ ውስጥ መይሶንና ደርግ ወደ ሶማሌ ሲሄዱ በኢትዮጵያ ጉዳይ አንለያይም ብሎ አብሮ ዘመቱ። አሸንፈው ሲመለሱ ግን አብሮ መቀጠል አልቻሉ። የጁንታው ኃይል ታውቃላችሁ፣ ወደ ኤርትራ ለውጊያ ሲሄድ አንድ ነበር። ከኤርትራ ጦርነት በኋላ አዲስ አበባ ሲመለስ ግን አብሮ መቀጠል አልቻለም፣ አንጃ ተፈጠረ። መማር አለብን። በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት። በወሎ ዩኒቨርሲቲ የታሪክ መምህር የሆኑት ረዳት ፕሮፌሰር ምስጋናው ታደሰ ኢትዮጵያ በታሪኳ ካጋጠሟ ስህተቶች ልትማር ይገባታል ሲሉ የጠቅላይ ሚኒስትሩን የአደራ መልእክት ይጋራሉ። ከ50ዎቹ ጀምሮ 60ዎቹን ይዞ የነበረው የተማሪዎች እንቅስቃሴ፣ ሌሎችም የተጨመሩበት ትግል ዋና ዓላማው ንጉሠ ነገሥቱን መጣል፣ የስርዓት ለውጥ ማምጣት ነው እንጂ ካሸነፉ በኋላ የስርዓት ለውጥ ከመጣ በኋላ ግን ምን አይነት መንግስት ይመሰረታል፣ ምን አይነት ስርዓት ይኖራል የሚለው ነገር አልታሰበበትም። በዚህም ምክንያት ነው ከድሉ ማግስት ንጉሥ ከወደቁ በኋላ አንደኛ አገር የሚረከብ የተቀናጀ ኃይል አልነበረም። በዛ ምክንያት ሚሊተሪው ነው ወደ ስልጣን የመጣው፣ ወታደራዊ አገዛዙ ማለት ነው። በተጨማሪ ንጉሥን ለመጣል በጣም ከፍተኛ ጥረት ያደረጉ እስከ ህይወት መስዋዕትነት የከፈሉ ወጣቶችና የተለያዩ አካላት የሚፈልጉት ዓላማ ከተሳካ በኋላ ግን አንድ መሆን አልቻሉ። በተለያየ ፖለቲካ ሴክት ተከፋፍለው እርስ በርሳቸው የሚጫረሱበት፣ አንዱ ሌላውን የሚያጠቃበት፣ ነጭ ሽብር ቀይ ሽብር እየተባባለ የሚጠፋፉበት ሁኔታ ነው የተፈጠረው። ከአንድ ቤት ውስጥ አንዱ መይሶ፣ ሌላው ኢህአፓ፣ ሌላው ደግሞ ኢሰፓ ሆኖ አንዱ የገዛ ወንድሙን የሚያጠቃበት ነገር ነው የተፈጠረው። ስለዚህ ከድል በኋላ የመከፋፈልና የመለያየት ነገሮችን ከማንም ሳይሆን ከራሳችን ልምድ አይተናል፣ ተምረናል። ፕሮፌሰሩ በአካባቢው ሊቀጥል በሚገባው አስተዳደራዊ ስርዓት ላይም መንከር ያስፈልጋል ባይ ናቸው። አሁን እንደ ሀገር የህወሓት መውደቅ እጅግ የሚፈልግ ሲጠበቅ የነበረ ሁሉም ደግሞ የተረባረበበት በአካል በመዝመትም ያለውን በመስጠትም አንዳንዱም ከደመወዙ እየቆረጠ ደሙን እየለገሰ ለህወሓት ውድቀት የተቀረው የሀገራችን ክፍል የተባበረበትን ነገር እንመለከታለን። አንዱ ይሄ ነው። በሌላ በኩል አሁን እንደ ሀገር የተረጋጋ ስርዓት ያለው የመንግስት መዋቅር ያላት ሀገር ነች። ስለዚህ የህወሓት መውደቅ በሌላው የኢትዮጵያ ክፍል የሚያመጣው ተጽዕኖ አለ ብዬ አላስብም። ምናልባትም የነበሩት ተግዳሮቶች ከዚህ በኋላ ሊቀረፉ የሚችሉበት አጋጣሚ ነው የሚኖረው። አሁን ተግዳሮቱ የሚመጣው የጠቅላይ ሚኒስትሩም ስጋት ሊሰመርበት የሚገባው በትግራይ ክልልና ትግራይን ሊያስተዳድር በሚመጣው አካል ላይ ነው ብዬ አስባለሁኝ።
ይሄን ምንበትም ምክንያቶች አንደኛው ህዋት ይሄን ብሎ የሚያስብ የማበረሰብ ክፍል አለ። በሌላ በኩል ደግሞ በጫና ውስጥ ሆኖ ተገዶ አንድ ለአምስትም በአንድ ለሃያም በሚባለው መዋቅር ሌላ እንዳይናገር ሌላ እንዳያስብ ሌላ እንዳይመለከት ተደርጎ የተቀነበበ ነገር ግን ደግሞ ይሄን ነገጣ የሚሰጠቅም ወንጻነቱን የሚሻ የሚፈልግ ደግሞ የማበረሰብ ክፍል አለ። እነዚህን ሁለቱን አስታርቆ የመምራት ነገር ያስፈልጋል። ህዋትን ከመጣል በኋላ የትግራይ ክልልን በምን መልኩ ነው ማስተዳደረው እንዴት ነው የሚመራው የሚለው ነገር ታስቦበታል ወይ? ወይስ ደግሞ ቀደም እንዳነሳነው እንደ አብዮቱ ዘመን ከውድቀት በኋላ የተለያየ መከፋፈል ያመጣ ይሆን የሚለውን ነገሮች ነው ለነያቸው የሚገባው። እና ከዚህ አንጻር ከፍተኛ ጥንቃቄ የሚያስፈልገው ከዚህ በኋላ የትግራይ ህዝብ እንዴት ባላካል ነው ሊተዳደር የሚችለው? የትግራይ ህዝብ ሊመራ የሚችለው አካልስ መከተል ያለበት ምን አይነት አፕሮች ነው? ምን አይነት የመንግስት ስርዓትና ሲስተም ነው የሚለው ነገር ነው ለቀን የሚገባው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። ወደ ቀጣዩ የመጽሔት ክፍለ ጊዜ ዘገባ ስናልፍ በቤንሻንጉል ጉሙዝ መተከል ዞን በተፈጠረው የሰዎች መገደልና መፈናቀል ምክንያት የሆኑ 284 ጸረ ሰላም ኃይሎች ተደምስሰዋል ሲል የዞኑ ማዘዣ ማዕከል ማስታወቁን የክልሉ መገናኛ ብዙሃን ዘገበ። ከዚሁ ጋር በተያያዘ ባለፉት 4 ወራት ውስጥ ከ1000 በላይ ግለሰቦች በድርጊቱ ተጠርጥረው መያዛቸውን መገናኛ ብዙሃኑ በማህበራዊ ትስስር ገጹ አስነብቧል። ይህ በዚህ እንዳለ የአማራ ክልል የኮሙኒኬሽንስ ጉዳዮች ጽህፈት ቤት ዛሬ ባወጣው መግለጫ በቤንሻንጉል ጉሙዝ ክልል በንጹሃን ላይ የተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ ደርሷል ብሏል። ናኮር መልካ ተከታዩን ዘገባ አስተላልፏል። በቤንሻንጉል ጉሙዝ ክልል መተከል ዞን የተቋቋመው የማዘዣ ማዕከል ባለፉት 4 ወራት በዞኑ የተለያዩ ወረዳዎች ውስጥ መንግስት በህዋት የሚደገፉ ጸረ ሰላም ብሎ በሚጠራቸው ኃይሎች የብርካታ ንጹሃን ዜጎች ህይወት ማለፉንና ከ22000 በላይ የሚሆኑ ዜጎች ከቤት ንብረታቸው መፈናቀላቸውን በመግለጽ ከዚህ ጋር ተያይዞ የተለያዩ ርምጃዎችን መውሰዱን ያትታል። የክልሉ መገናኛ ብዙሃን በማህበራዊ ትስስር ገጹ እንዳስታወቀው ከሆነ ለብዙ ንጹሃን ዜጎች ህይወት ልፈትና መፈናቀል ምክንያት የሆኑ 284 ግለሰቦች ተደምስሰዋል ይላል። ከ90 በላይ የሚሆኑት ደግሞ እጅ የሰጡና የተማረኩ መሆናቸውንም አመልክቷል። መረጃው ምን ያህል ለፍርድ እንደቀረቡና የክስ ሂደታቸውን በተመለከተ ያብራራው ነገር ባይኖርም 1001 የሚሆኑ ተጠርጣሪዎች ደግሞ ተይዘዋል ይላል። በመተከል ዞን ውስጥ በተፈጠረው አለመረጋጋት ምክንያት ከ22700 በላይ ዜጎች መፈናቀላቸውን ጠቅሶ ሰብአዊ ድጋፍ በማድረግና ወደ ነበሩበት ለመመለስ ርብርብ እየተደረገ ነው ሲል ይገልጻል። ለጸረ ሰላም ኃይሉ መረጃ በመስጠት የተጠረጠሩ ክልሉ ውስጥ ከወረዳ በሚገኙ 66 አመራሮች ላይ እርምጃ እንደተወሰደም ተገልጿል። በዚህ ጉዳይ ዙሪያ ተጨማሪ ማብራሪያ ለማግኘት ወደ ቤንሻንጉል ጉሙዝ ክልል ኮሙኒኬሽንስ ጉዳይ ጽፈት ቤት ኃላፊ፣ ጸጥታና ሰላም ግንባታ ጽፈት ቤት እንዲሁም ፖሊስ ኮሚሽን ኃላፊዎች በተደጋጋሚ ብንደውልም የእጅ ስልካቸውን ባለማንሳታቸው ለአሁኑ ለማግኘት አልተቻለም። የመተከል ዞን ማዘዣ ማዕከል አዛዥና አስተዳዳሪ ደግሞ መልስ ለመስጠት ፍቃደኛ ሳይሆኑ ቀርተዋል። የክልሉ ርዕሰ መስተዳድር አቶ አሻሊያሰን በመተከል ታጥቀው የሚንቀሳቀሱ እርሳቸው የህዋት ርዝራጆች ያሏቸው ኃይሎች ትጥቃቸውን በሰላማዊ መንገድ ፈተው እንዲገቡና እጅ እንዲሰጡ ያሳሰቡበት የጊዜ ገደብ ባለፈው ሳምንት ቢጠናቀቅም እጅ የሰጠ እንደሌለ የክልሉ ኮሙኒኬሽንስ ጉዳዮች ገልጾ ነበር። በሌላ በኩል የአማራ ክልል ኮሙኒኬሽንስ ጉዳዮች ዛሬ ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል በንጹሃን ላይ እየተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ ደርሷል ሲል አስታውቋል። የአማራ መገናኛ ብዙሃን የክልሉን ኮሙኒኬሽንስ ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነን ጠቅሶ እንደዘገበው የአማራ፣ ያገው፣ የሽናሻ እንዲሁም ንጹሃንና አቀኛ የማኦ በርታና ጉሙዝ ህዝቦች በእርሳቸው ዞን ሰብአዊና ዲሞክራሲያዊ መብታቸው ተከብሮ ያለ ስጋት የሚኖሩበት ጊዜ ሩቅ አይሆንም ብለዋል ሲል ገልጿል። ዳይሬክተሩ የትህነግ ግልቢያ ፈረስ በማለት የጠቀሱት የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጎህዴን አባላት ኦነግ ሸኔና አንዳንድ የክልሉ መንግስት አመራሮችን በዞኑ ለሚከሰተው ሞትና መፈናቀል ተጠያቂ አድርገው ይተሳሉ። ግፉን እንደ ወትሮ ሁሉ አዝነንና መግለጫ አውጥተን የቤኒሻንጉል ጉሙዝ መንግስትን ተለማምጠን የምናልፍበት ጊዜ አብቅቷል ብለዋል ዋና ዳይሬክተሩ በመግለጫቸው። ቀሪው የቤት ስራችን ምናልባትም የህዝባችንን መብት ለማስጠበቅ በቤኒሻንጉል ክልል በተጠለሉት የትህነግና የኦነግ ሸኔ ፍርስራሽ ጁንታዎች ላይ እርምጃ የምንወስድበት ሁለተኛ የትግል ምዕራፍ መሆኑ አይቀሬ የሆነ መጥቷል ብለዋል።
የህዝባችን በደል ሞትና እንግልት ላንዴና ለመጨረሻ ጊዜ የሚከስምበት ጊዜውና ወቅቱ አሁን ነው ሲሉ አስተውቀዋል። በዚህ ዙሪያ ከዋና ዳይሬክተሩ በስልክ ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለአሁኑ አልተሳካም። ባለፉት 4 ወራት በቤኒሻንጉል ጉሙዝ ክልል መተከል ዞን የተለያዩ ወረዳዎች መንግስት ጸረ ሰላም በሚላቸው ኃይሎች የበርካታ ንጹሃን ዜጎች ህይወት እንዳለፈ መዘገቡ ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ። መንግስት ለምርጫ በሚያደርገው ዝግጅት አስቀድሞ ከሁሉም ተፎካካሪ ፓርቲዎች ጋር ሀገራዊ መግባባት ላይ መደረስ አለበት ሲል በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር አንጃ አሳሰበ። ምርጫው ፍትሃዊና ዲሞክራሲያዊ እንዲሆን የታሰሩ የተፎካካሪ ፓርቲዎች መሪዎችና አባላት እንዲለቀቁ ሲልም ጠይቋል። ፀሐይ ዳምጠው ዝርዝሩን ይዛለች። ሀገሪቱ ውስጥ አሁን ባለው ሁኔታ ወደ ምርጫ መግባት ያሰጋል ሲል በአቶ ዳውድ ኢብሳ የሚመራው የኦነግ አንጃ አስታውቋል። በኢትዮጵያ እየታየ ያለው የጸጥታ ሁኔታ ሰላማዊ ፍትሃዊና ዲሞክራሲያዊ ምርጫ ለማካሄድ ያስቸግራል ብለዋል አቶ ዳውድ ኢብሳ። እኛ አቋም ከዚህ በፊትም ሀገሪቱ ያለችበት ሁኔታ እና ይሄን ሁኔታ ደግሞ ለመሻገር የራሳችን አስተያየትና ሀሳብ ተመላልሰን አቅርበናል። ይሄም የፖለቲካ ምስቅልቅልና የደህንነት ቀውሶች ናቸው ያሉት። አጠቃላይ በሀገሪቱ ኦሮሚያስ ኮማንድ ፖስት ነው ሁሉ ቦታ ያለው ግጭት ነው። እንደገና የአማራ ክልል አካባቢ በዚሁ ተመሳሳይ የሆነ ሁኔታ ነው ያለው፣ ሁሉ ሰው ያውቃል። በተጨማሪ ደግሞ አሁን በሰሜን የሚደረግ ጦርነት ሁሉም የሚያውቀው ነው። በዚህ ሁኔታ ምርጫ አካሄዳለሁ ብሎ ወደዛ መሄድ ወደ ባሰ ቀውስ ከመሄድ በስተቀር ምርጫም የሚደረግበት አካባቢ የለም። አቶ ዳውድ አክለውም የተፎካካሪ ፖለቲካ ፓርቲዎች መሪዎች እና አባላት ታስረው ባሉበት ምርጫውን ማካሄድ የምርጫውን ፍትሐዊነት ጥያቄ ውስጥ ያስገባል ብለዋል። የፖለቲካ ፓርቲ አባላት ለዚሁም ደግሞ አመራረት እነዚህ የመሳሰሉት በተለይ የኛ የኦፊሲ ሌሎችም ያቀረቡ አሉ ለምርጫ ቦርድ በብዛት። እነዚህ በሙሉ እስር ቤት ባሉበትና የፍርድ ቤት መዋቅር በአጠቃላይ ነፃ ሆኖ በማይሰራበት ሁኔታ ፍርድ ቤት መዋቅር አስፈላጊ ነው። በምርጫ ጊዜ ነፃ ሆኖ መስራቱ መረጋገጡ፣ እንደዚሁም ደግሞ ሎ ኢንፎርስመንት የሚባሉ ወይም ደግሞ ሕግን ስራ ላይ የሚያውሉ አካላት ፖሊስ፣ ሚሊሻ፣ እነዚህ የመሳሰሉት የደህንነት አባሎች እነዚህ ነፃ መሆናቸው ከማንኛውም ፓርቲ ወገንተኝነት ይሄ ሀገሪቱ ውስጥ በአጠቃላይ የለም። አንድ ፓርቲ ስር ነው የሚታዘዙት። እነሱ ናቸው ይህንን እስርና እንግልት የሚያካሂዱት። ይሄ በአጠቃላይ በሀገሪቱ እዚህ አይነት ሁኔታ በምርጫ ቦርድ የዲሞክራቲክ ተቋም ሆኖ እያለ ይሄ ሁሉ እያለ ወደ ምርጫ እንሄዳለን የሚለው ግን ምንም አይነት አሳማኝ አይሆንም። ስለ ይሄ እንዳይሆን ከዚህ በፊት ያቀረብነው አሁን ሁሉን አቀፍ የሆነ መግባባት በፖለቲካ ችግሮች መፍታት ቅድሚያ ሊሰጠው ይገባል የሚል ነው አቋማችን። መንግስት ከተፎካካሪ የፖለቲካ ፓርቲዎች ጋር እያደረገ ያለው ውይይት ላይም አለመሳተፋቸውን ገልጿል። አቶ ዳውድ እስካሁን አልተካፈልንም፣ ምክንያቱም ራሱን የቻለ ሌላ ችግር በእኛና በፓርቲ እና ፓርቲ በሚያዛቸው የፖሊስ መዋቅሮች መሀል ያለው ችግር አልተፈታም። ያውቃል ምርጫ ቦርድ አንዱ ችግሩ ይሄ ነው። የእኛ ብቻ ሳይሆን ብዙዎች እንደዚህ አይነት ችግር አላቸው። ያ መፈታት አለበት ብለን ምርጫ ቦርድ እጅ ነው ያለው። እስካሁን ድረስ አልፈቱም። ስለዚህ በዚህ ምክንያት ዛው ላይ አልተሳተፍም። መንግስት ምርጫውን ለማካሄድ ወስኖ ከመንቀሳቀስ አስቀድሞ መከወን ይጠበቅበታል የሚሉትን አቶ ዳውድ ጠቁሟል። ምንነቱም ያለበት ሁኔታ አለ። ምርጫ ቦርድ ይሁን መንግስት ለወደ ምርጫ የሚካሄደውን ጊዜና ሁኔታ እድሉን አቃጥለውታል። ያ እድል ካለፈው ኮቪድ ከመምጣቱ በፊት የነበረ እድል መንግስት መስራት ያለበትና ግዳጁም መስራት ስላቃተው የምርጫ ቦርድም አግሬሲቭሊ ያ ችግር ተፈቶ ወደ ምርጫ እንድንሄድ የሚያደርገንን ጊዜ ተቃጥሏል። ኮቪድም መጥቶ ምርጫው ሲተላለፍ ይሄ ሁሉም አቀፍ የሆነ ንግግርና ስምምነት ተደርጎ መደረግ ሲኖርበት ኮቪድ አደጋው የታወቀ ነው። ግን ዩኒላተራል መንግስትና ምርጫ ቦርድ ብቻ ናቸው ሁለቱ ናቸው ይህንን ያስተላለፉት የፖለቲካ ፓርቲዎች ያልተስማሙበት። ያ እድል ተካትሏል።
ከዛ በኋላ ደግሞ ቀውሶቹ እየሰፉና በጣም ከፍተኛ ትርስት ላይ ያለ ነው። በዚህ ሁኔታ ወደ ምርጫ ከሚኬድ ትግራይ መግባባት መቅደም አለበት። የፖለቲካ ውስጥ ሁሉ መርገብና ስምምነት ላይ ተደርሰው ወደ ምርጫ መሄድ አለበት የሚል ነው አቋማችን። በዚህ ጉዳይ ላይ ከመንግስትና ከምርጫ ቦርድ የምሰጥ ምላሽ ለማግኘት ጥረት እያደረግኩ ነው። ለአሜሪካ ድምፅ ፀሐይ ዳምጦ ከአዲስ አበባ። የምሽቱን ወቅታዊ ዘገባዎች ያካተተው የመጽሔት ክፍለ ጊዜ ተጠናቋል። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። የተከበራችሁ አድማጮች አብራችሁን እንድትቆዩ በድጋሚ እንጋብዛችኋለን። አሁን ለሁለተኛው አጋማሽ ወደ ተሰናዱ ቅንብሮች ይሆናል የምናልፈው። የትግራይ ብልጽግና ፓርቲን ጨምሮ በአገርና በክልል ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎች አባላት የተካተቱበት ጊዜያዊ አስተዳደር ካቢኔ ተቋቁሞ ዛሬ ስራ መጀመሩን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ሱሁል ሚካኤል ለአሜሪካ ድምጽ ገለጹ። በሌላ በኩል በትግራይ ክልል በመቀሌ ከተማ ለአርባ ቀናት ተቋርጦ የነበረው የስልክ አገልግሎት ተጀምሯል። በጭንቀት ውስጥ የነበሩ ቤተሰቦችም ድምጽ ለመሰማማት ችለዋል። ትናንት ከመቀሌ ዩኒቨርሲቲ አዲስ አበባ የገባ አንድ ተማሪና አሁንም በመቀሌ ዩኒቨርሲቲ አሪድ ግቢ የምትገኝ አንዲት ተማሪ ያነጋገረችው ጽዮን ግርማ ተከታዩን ዘገባ አጠናቅራለች። ከትግራይ ክልል የብልጽግና ጽህፈት ቤት ኃላፊ ጋር ከተደረገው ቃለ ምልልስ ይሆናል የምትጀምረው። አቶ ነብዩ ሱሁል ሚካኤል የትግራይ ክልል የብልጽግና ጽህፈት ቤት ኃላፊ ኖት፣ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ስለሆኑ በአሜሪካ ድምጽ አድማጮች ስም አመሰግናለሁ። እሺ፣ እኔም አመሰግናለሁ። አቶ ነብዩ፣ እንግዲህ የትግራይ ክልል ጊዜያዊ አስተዳደር ካቢኔ እንደተቋቋመና መቀሌ ከተማን ጨምሮ ወደ ሌሎች የትግራይ ክልል ከተሞች ተንቀሳቅሶ ስራ መጀመሩ ተገልጿል። ትላንትም ከትላንትና በስቲያም በሀገር ውስጥ መገናኛ ብዙሃን ሲገለጽ ተደምጧልና እንዴ በቅድሚያ ስለ አዲሱ አስተዳደርና ጊዜያዊ አደረጃጀት ቢያብራሩልን። በቁጥር ምን ያህል ናችሁ? እንዴትና ከየትኛው ክፍል ጋር ነው ተቀናጅታችሁ ስራ የጀመራችሁት? ጊዜያዊ አስተዳደር እንዲቋቋም የፈቀደው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ፍቃድ ከሰጠ በኋላም የሚኒስትሮች ምክር ቤትም ደንብ አውጥቶ ስራ እንዲገባ አመቻችተዋል። ከዛ በኋላም ጊዜያዊ አስተዳደሩም ራሱ ቻርተር አቋቁሞ እና የተለያዩ አካላት አሳትፎና አልፎ ወደ እንቅስቃሴ መግባቱ ሁላችንም የምናውቀው ነው። አሁን በዚህ ሰዓትም በትግራይ ውስጥ በተለያዩ የትግራይ አካባቢዎች እንቅስቃሴ እያደረገ ህዝቡን ማረጋጋት ስራ እየሰራ ማወያየት ስራም እየተሰራ ህዝቡም ይበጀኛል የሚለው የራሱ የሆነ አመራር እንዲመርጥ እየተደረገ በዚህ መልኩ የፈረሰውን የአስተዳደር መዋቅር ድጋሚ በጊዜያዊ አስተዳደሩ በመተካት ህዝብ እንዳይጉላላ፣ ከመንግስት የሚጠብቀው አገልግሎት እንዳያጣ እያደረገ ነው ያለው። በዚህ ስራም ያው እኛም እንደ ብልጽግና ፓርቲ ተሳታፊ ነን። ባለው አገራዊ ርብርብም ቀጥተኛ ተሳታፊ እያደረግ እንደቆየነው ሁሉ አሁንም ይህንን የጊዜ አስተዳደር ስራውን በአግባቡ እንዲሰራ ቶሎ ብሎም ህዝቡን አረጋግቶ ክልሉን ወደ ቀደመው ሰላሙና ልማቱ እንዲመለስ ለማድረግ እኛም የበኩላችን አስተዋጽኦ እያደረግን ያለ ነው። ያው እንደሚታወቀው የክልሉ ጊዜ አስተዳደር እንደመሆኑ መጠን ሁሉንም ማካተት ማሳተፍ መቻል አለበት። በክልሉ የሚንቀሳቀሱም በአገር ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎችም ተሳታፊ ሆነዋል። ግለሰቦችም የተለያዩ ሲቪክ ማህበራትም ለትግራይ ህዝብ የምናበረክተው አስተዋጽኦ አለን። ሁሉም ህጋዊ አካላት እንዲሳተፉ እየተደረገ ነው ያለው። በዚህ መልኩ ስራዎች በጣም ተጠናክረው ቀጥለዋል። እስካሁንም በጣም ብዙ አመርቂ ውጤቶች እየተገኙ ነው ያሉት። ዛሬ የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት ይጀምራሉ ተብሎ ነበረ። ዛሬ ሰኞ ነው እና ጀመሩ? የተጀመረ እንደሆነ መረጃው አለን። በሚፈለገው ደረጃ ተጠናክሮ ተጀምረዋል ወይ አልተጀመረ የሚለው ትንሽ ቆይተን ነው የምናየው። ግን እስካሁን ባለው ፕሮግረስ ብዙ ሰራተኞች ወደ ስራ ገበታቸው እየተመለሱ እንደሆነ ተከታተልን ያለ ነው። ያው ገና ግማሽ ቀን ስለሆነ ዛሬ እስከ 12 ሰዓት ያለው ሁኔታ ደግሞ አይተን የምናየው ነው የሚሆነው። ግን ሰራተኛው፣ የመንግስት ሰራተኛው፣ ኢቨን የግል የንግድ ቤቶችም እየተከፈቱ ሁሉም ወደ ስራው እየተመለሰ መሆኑ ጥሩ አመላካች የሆነ ውጤት እየታየ ነው ያለው። ያው እሱ በቀጣይነትም ያየነው እየተጠናከረ የሚሄድ ነው የሚሆነው። ትላንትና የስልክ አገልግሎት እንደተጀመረ ነገር ግን የመብራት
ኢንተርኔት አገልግሎት ስላልነበረ ስልኮቻቸው ቻርጅ አለማደረጋቸው ባትሪ እንደሌለ ነበር የምናቀውና ዛሬ የስልክ አገልግሎቱና የመብራት አገልግሎት የውሃ አገልግሎት ተጀመረ ከተጀመረ ሲየቴት ከተሞች ነው የተጀመረው እንግዲህ እስካሁን ከትላንት ጀምሮ የመብራት አገልግሎት መቀደ ከተማና ሌሎች አንዳንድ ከተሞችና አካባቢዎች ላይ የመብራት አገልግሎት መጀመሩ ሰምተናል ከመቀደም ብዙ ስልኮች እየተደወሉ ዲያም ትንሽ ቀደም ብሎ መቆራረጥም ነበር አንዳንድ ክፍተቶች ነበሩ ትላንትናና ዛሬ ግን በጣም ጥሩ ጥራት ያለው የስልክ አገልግሎት አለ እንዲሁም መስመሩም ትንሽ እየተጨናነቀ ነበር ያው ዘኛው ሰው እየደወለ ስለነበረ በመጣበት ጊዜ ትላንትናና ዛሬ ግን በጣም በተሻለ የጥራት ደረጃ እየሰራ እንደሆነ ነው መብራቱም ትላንትና ጀምሮ እንዳልኩሽ መቀለ ከተማና አንዳንድ ከተሞች ላይም ስራ ጀምሯል ይሄም ያው ጁንታው በመሰረተ ልማቶች ላይ የፈጸመውን የማፍረስ ስራ በጣም ትልቅ ነበር ነገር ግን ትልቅ አገራዊ ርብርብም ተደርጎ እነዚህ መሰረተ ልማቶች ወደ ስራ ወደ አገልግሎት እንዲመለሱ ተደርጓል ይሄም ያው እየተጠናከረ እንደሚሄድ ነው ምናልባት በዚህ ሳምንት አብዛኞቹ የመሰረተ ልማት ችግሮች ሙሉ ለሙሉ የሚቀረፉበት እድል እየተመቻቸ ነው ያለው በአይነቱ ሁኔታ ነው ያለው የመሰረተ ልማት ችግሮችን በተመለከተ በተለይ የህዋት አመራሮች መግለጫ ይሰጡ በነበረበት ወቅት እንዲሁም ደግሞ እዚህ ኒውዮርክ የሚገኙት በተባበሩት መንግስታት ድርጅትና በሌሎችም ሀገሮች በአምባሳደርነት ሲያገለግሉ የቆዩት አምባሳደር ፍሳስክዶ ስለመሰረተ ልማቶቹ መውደምና መቋረጥ ለአሜሪካ ድምጽ ሲናገሩ ኃላፊነቱ የፌደራል መንግስት ነው የወደሙትም የተቋረጡትም በእነርሱ ነው በማለት ገልጸውልን ነበር እና የህዋት አመራሮች ወይም የትግራይ ክልል አመራሮች በወቅቱ የነበሩት እነዚህ የመሰረተ ልማቶች አላወደሟቸውም የፌደራል መንግስት ነው ያወደመው የሚል ነገር ያነሱ ነበርና በርሶ በኩል በዚህ ላይ ምን ይላሉ? በዚህ ጉዳይ ምንም የሚያጠራጥር ነገር የለም። የህወሓት ባህሪም የታወቀ ነው። ብዙ ነገር ሲያፈራርስ ታሪክ ሲያፈርስ የማህበረሰብ እሴት ሲያፈርስ የአገር ህልውና ሰላም ደህንነት ቀጣይ እድገት ብዙ ብዙ ነገሮች ሲያፈራርስ የቆየ ስርዓት ነው እና አሁን ደርሶ በስተመጨረሻ ድልድይ ማፍረሱ ኤርፖርት ማፍረሱ የተለያዩ መሰረተ ልማቶች ማፍረሱ ብዙም የሚገርም አይደለም 46 ዓመት ሙሉ የማፍረስ ስራ እየሰራ የቆየ ስርዓት ስለሆነ ነው እና ስለዚህ ምንም ማሻሚ አይደለም በማስረጃም የተረጋገጠ ነገር ነው አክሱም ኤርፖርት ምን አድርገውት እንደሄዱ መጀመሪያውንም ጥቃቱ ሰሜን ዝላ ሲፈጽሙ ለራሱ የመጀመሪያ ስራቸው ግንኙነት እንዲቋረጥ የማድረግ ዲፌንስ ፎርሱ መሰረተ ልማቶች የማፈራረስ ስራ እንደሰራ ሁላችንም እናውቃለንና ይሄ ችግር ሲፈጠር ለራሱ እንደዛ አይነት ውድመት በማድረስ እንደጀመረ ሁላችንም እናውቃለን ከዛ በኋላም ጦርነቱን መቋቋም ሲያቀተው ድልድዮችን እያፈረሰ መቀደ ዙሪያ ብቻ እንኳን እስከ አራት የሚሆኑ ድልድዮች እንዳፈረሰ ሙሉ መረጃ አለና ምንም የሚያሻማ አይደለም እነዚህ የመሰረተ ልማት ውድመቶች የፈጸማቸው የህወሓት ሌላ እንግዲህ ሲነሳ የነበረው መቀሌ ከተማ የስልክ አገልግሎት ባልነበረበት ጊዜ ባየር ድብደባ እንደተፈጸመ ብዙ የሰብአዊ መብት ጥሰቶች እንደደረሱ ይገለጽ ነበርና አሁን የኢንተርኔት ስልክ አገልግሎት ተጀምሯል በርግጥ ህዝቡ ማነጋገር ይቻላልና ግን እንደው ውጊያ በሚካሄድባቸው ቦታዎች ባየር ድብደባ የደረሱ ጉዳቶች አሉ እንግዲህ ህግ የማስከበር ስራ ሲሰራ የሚጠይቀው የራስ ነው ዋጋ ይኖራል ያንን ዋጋ ከመክፈል ወደ ኋላ የሚባል ሁኔታ አይኖርም ነገር ግን በጣም በከፍተኛ ጥንቃቄ የተፈጸሙ ሰራዊቱም ስለዚህ ቦታ ነው በተለይ ምንም የቆየው ሰራዊት ከሀያ እስከ ሀያ ሶስት አመት ለቀየሞ የህዝቡ ልጅ ሆኖ ከመደበኛው ስራም በላይ በጣም ብዙ ህዝባዊ ስራዎችን እየሰራ የቆየ ከመሆኑ የተነሳ ሪፎርሙም እየሰጠው የተሻለ አቅምም እድልም ስላለ ሰራዊቱም በጣም ሲበዛ ህዝባዊ ነው ኦፕሬሽኑም በጣም በጥንቃቄ ስለተደረገ ያን ያክል ጉዳት አልደረሰም ከዛ ይልቅ አንዳንድ ተጓዳኝ ችግሮች በተለይ ከማህበራዊ ዋስትና ጋር የተያያዘ አንዳንድ ቀውሶች ይኖራሉ እንግዲህ እንደሚታወቀው ወደ ሀሊ ፐርሰንት የሆነ የትግራይ ህዝብ የሴፍቲኔት አገልግሎት ተጨምሮ የተለያዩ መሰረታዊ የሆኑ እርዳታዎች የሚፈልግ ህዝብ አለ ስለዚህ ይሄ ህዝብ በጣም ጉዳት ደርሶበት እንደሚሆን ምንም ጥርጥር የለውም ለዛም ነው አሁን መንግስት በፍጥነት ሰብአዊ እርዳታው ርብርብ ውስጥ እንዲገባ ያደረገው ይሄ ርብርብም በአጠቃላይ የኢትዮጵያ ህዝብ የርብርብ አካልም ሆኖ እየቀጠለ ነው ያለው ስለዚህ ከጦርነቱ ይልቅ የጦርነቱ ተጓዳኝ ችግሮች ናቸው ህዝቡን ሊጎዱት የሚችሉትና ከመድኃኒት አቅርቦት አንጻርም ልናየው እንችላለን ከስደተኞች ጉዳይ ጋር ማያይዘን ልናየው እንችላለን እና ጦርነት የሚፈጥራቸው ተጓዳኝ ችግሮች እነሱ ናቸው በጣም እንደ ችግር የሚታዩት እንጂ ኦፕሬሽኑ በራሱ በጣም በከፍተኛ ጥንቃቄ በከፍተኛ የህዝባዊነት ስሜት የተፈጸመ ስለሆነ ያን ያክል ጉዳት ስንደርሰል የሚል ግምገማ አይደለም ምን አይነት ውጤት እንዳለ ያው በቀጣይነት ኦፊሻሊ የምናየው ነው የሚሆነው ግን ከአያያዙ አንጻር አይተን
ግን ህዝብ ላይ የደረሰ ችግር ብዛም ነው ብለን መከታተል እንችላለን። እነዚህ ተጓዳኝ በሚል የተጠቀሱት ነገሮች በርግጥ እንዳሉት የሰብአዊ እርዳታ እየደረሰ መሆኑን ቀይ መስቀልም የተወሰነ መዳኒት አቅርቦት እንዳለ ትላንትና በዘገባችን አስደምጠናል። ግን ለምሳሌ ስደተኞች ወደ ሱዳን የተሰደዱ ስደተኞች ህጻናት ልጆች በጣም ታያሉና እንደው ልብን በሚነካ ሁኔታቸውን መረዳት ይቻላል ከሚወጡ ቪዲዮዎችና ፎቶዎችን መመልከት እንደሚቻለውና እነሱን ወደ ቀደመ ኑሯቸው ለመመለስ የምታረጉት ነገር አለ? ቀደም ብለንም ቢሆን ይሄ ችግር እንዳይፈጠር የማድረግ ትልቅ ስራ እየተሰራ ቆይቷል። አሁን ደግሞ በደንብ እየተተናከሩ ለስደት የተዳረጉ ወገኖቻችን እዛም ሄደው እንዳይቸገሩ እዛም ብዙ እንዳይቆዩ ተመልሰው ወደ ቀያቸው ሲመጡም ቶሎ እንዲቋቋሙ የማድረግ በጣም ትልቅ ትኩረት ተሰጥቶት ትልቅ ስራ እየተሰራ ቆይቷል። እዚህ ላይ አንድ በደንብ መገንዘብ ያለብን ነገር ስደተኞች እንዲኖሩ ሰደድ ሰዎች አሉ እንዲባል ጅንታ አቡድን በጣም ይፈልግ ነበርና ሆም ብሎም ህዝብ እንዲሸበር በማድረግ ይሄን ያክል ስደተኛ ተፈጠረ ተብሎ የዓለም አቀፍ ማህበረሰብ ትኩረት በመሳብ ያው ወደ ድርድር እንዲጋበዝ በመፈለግ ትልቅ የሆነ የሴራ ፖለቲካ እየሰራ እንደቆየ ልብ ማለት አለብን። አንዳንድ አካባቢዎች ላይ ከባድ መሳሪያ ጥቃቶች እንዲፈጸሙ በማድረግ ህዝቡ እንዲሸበር ኢቭን አንዳንድ አሰቃቂ የጅምላ ጭፍጨፋዎች እንዲፈጸሙ በማድረግ የማይካድራን እንደ አብነት መግለጽ ይችላል። ህዝቡ ፍርሃት ውስጥ ሽብር ውስጥ እንዲገባ በማድረግ በተለይ ወደ ቦርደር አካባቢ ያለው ቦርደር ላይም ስለሆነ ቶሎ የመሰደድ እድልም ስላለው በማለት ያሆነ ብሎ የጁንታው ቡድን የሽብ ተግባርም ፈጽሞ ነው ያን ያክል ቁጥር ያለው ስደተኛም እንዲፈጠር የሆነው እና ይሄ ሴራ እንዳለም ግልጽ መሆን አለበት። ዞሮ ዞሮ ግን ያው ችግሩ ተፈጥሯል። መንግስትም ቀዳሚ ኃላፊነት ስላለው እነዚህ ስደተኞች እዛም ብዙ እንዳይቆዩ እዛም እንዳይቸገሩ ቶሎም ብለው ወደ ቀያቸው ተመልሰው መደበኛ ህይወታቸውን እንዲቀጥሉ ማድረግ ሰፊ ስራ እየተሰራ ነው ያለው። እስካሁንም ያለው ውጤት በጣም ጥሩ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ማይካድራ ውስጥ ለተፈጸመው ጭፍጨፋ ብሎ ለጠራው ግድያ ሳምሪ የተባሉ ወጣቶችን ተጠያቂ አድርጓል እና እነዛ ወጣቶች ደግሞ ወደ ሱዳን መሰደዳቸውና ከስደተኛው ጋር መቀላቀላቸው ተጠቅሷል። ከመደበኛ ስደተኛው ጋር እነሱን የመለየት ስራ ወደ ህግ የማቅረብ ስራ የታሰበ ነገር አለ ስደተኞችን በሚመለሱበት ጊዜ? ያው ይሄንን ነው እንግዲህ በደንብ መሰራት ያለበት። ያው እነዚህ ጨፍጫፊዎች ግፈኞች ያው ሆን ብለው ህዝብ ለህዝብ ለማጋጨት ቆሰቆሱት እሳትም ዓለም አቀፋዊ ትኩረት እንዲያገኝ በማድረግ ወደ ድርድር ለመምጣት ባስቀመጡት እቅድ መሰረት እንዲህ አይነት ዘግናኝ ድርጊትም ፈጽመዋል። ከፈጸሙት የተወሰኑትም ወደ ሱዳን እንዲሄዱ ያው ግምቶች አሉ፣ ጥርጣሬዎች አሉ። ስለዚህ የተሰደዱት ወገኖቻችን ወደ ቀያቸው እንዲመለሱ ሲደረግ ከፍተኛ የሆነ የማጣራት ስራ ነው የሚሰራው። ወንጀለኞች በፍጹም ሊሸሸጉ ይደበቁ አይችሉም። የሰሩት ኃጢአትም በጣም ትልቅ ስለሆነ ትልቅ አገራዊ ክህደት በመሆኑ በደንብ የማጣራት ስራ ተሰርቶ እነዚህ አጥፊ ቡድኖች ወደ ህግ የሚቀርቡበት አግባብ ነው የሚኖሩ። ከትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ጋር ያደረግነው ቃለ ምልልስ አልተቋጨም። ከተለያዩ ወገን የሚነሱ ጥያቄዎችን ጠይቀናቸዋል። የሰጡንን ምላሽም ይዘን እንመለሳለን። በሌላ በኩል ከአርባ ቀናት በላይ ተቋርጦ የነበረው የስልክ አገልግሎት ከሰራ በኋላ ዛሬ በመቀሌ ዩኒቨርሲቲ አሪድ ግቢ የምትገኝ ሎዛ መስፍን የተባለች የአራተኛ ዓመት የኢንጂነሪንግ ተማሪ በስልክ አግኝተን በዩኒቨርሲቲው ስለነበራት ቆይታ ጠይቀናታል። አሪድ ካምፓስ መቀሌ መግቢያው አካባቢ ከኤርፖርቱ ወደ ከተማው ሲገባ መሀል ላይ ነው ያለው። ስንተኛ ዓመት ተማሪ ነሽ? አራተኛ ዓመት ተመራቂ። አሁን አምስተኛ ዓመታችን ስንመጣ ማለት ነው በኮሮና ከተቋረጠ በኋላ። ይሄ የስልክ አገልግሎት ከመጀመሩ አስቀድሞ አርባ ቀናት በፊት ያለ ስልክ አገልግሎት ነበራችሁ። ከሌሎች ሰዎች ጋር የነበረው ግንኙነት የተቋረጠ ነበር እና ያለፉት አርባ ቀናት እንዴት ነው ያለፉት? ያው ትንሽ አስቸጋሪ ጊዜ ነበረ። እኛ በእርግጥ ሰላም ነበረ በጣም ግን ቤተሰብ ጋር የነበረው ድንቀት ያሳስበን ነበረ በጣም። በተረፈ ትንሽ ድምጾች ምናምን እንሰማ ነበር፣ ትንሽ ይረብሽ ነበር ግን በቃ በከተማው በህዝቡ በጣም በተዳበዘርን በጣም በጥሩ ሁኔታ ላይ የቆየ ነው የነበረው። ቤተሰቦች ሴት ከተማ ነው ያሉት? አዲስ አበባ። ስለዚህ ምንም ግንኙነት አልነበራችሁም ከቤተሰቦቻችሁ ጋር ማለት ነው?
መካል ነበረንም በቃ ይመስቀል ተሳተሉት ለመደወል ለመከረናል በሚገባ ምናምን ግነቱን አላገኘንም ሁን ከሁለት ቀን በፊት ነው ለቶክ ሲከፈት ያገኘናቸው እንጂ የለማይገኝነት ስላልነበር ጭንቀቱ ትንሽ ይረብሽ ነበረ። ድምፆች ስትሰሙ የነበረው ለምሳሌ ከተማዎቹ በአውሮፕላን ተደብድበዋል ከፍተኛ ጥቃት ነበር የሚል ነገር ደግሞ እንሰማ ነበር እና እንደሱ አይነት ጥቃቶች ነበሩ? ጥቃቶች ሳይሆን ያው ድምፆች እንሰማ ነበር የተወሰነ ቀን በቁጥር ምናልባት ሶስት አራት ጊዜ የሚሆን የአውሮፕላን የጀት ድምፆች እንሰማ ነበር ግን ድግስ ምንም አይነት ጥቃት አልነበረም። ተኩስ የመድፍ ድምፆችን እንሰማ ነበረ የምግብ ችግር፣ የውሃ፣ የመብራት፣ የመጠጥ ውሃ ችግር ከጦርነቱ ተጓዳኝ የሆኑ ሌሎች ችግሮችስ አላጋጠማችሁ? የምግብ ችግር አላጋጠመንም። መቀሌ ዩኒቨርሲቲ በጣም ሰፕላዩ እንዳይቋረጥ የተሳደሩ ብዙ ሙከራዎች ይመስለኛል እና የምግብ የውሃ ችግር አላጋጠመንም። ሰራተኞች አልነበሩም። በተወሰነ ጊዜ ራሳችን እያበሰልን እንጠቀም ነበር። ራሳችን ጭዳት ሰንግዴ ጥበቃ ምናምን ራሳችን እንጠቀም ነበረ። በራሳችን ሰራተኞች ባለመኖራቸው እንጂ እጥረት ብዙም አላጋጠመንም። አሁን ምን ይመስላል ከተማው? ከተማው አሁን በጣም ሰላም ነው። መከላከያ ከተቆጣጠረ የተወሰነ ቀን ሆኗል እና በጣም ሰላም ነን። እንቀሳቀሳለን፣ እንወጣለን፣ እንገባለን። የከተማው ህዝብስ? የከተማው ህዝብም አሁን ከቀን ወደ ቀን በጣም የወጣ ነው። እንቅስቃሴ እያየ ነው። ብዙም ከተማ የተጣል ነገር የለም፣ ግን መተባየርባቸው ጊዜዎች እንቅስቃሴዎች ከቀን ወደ ቀን እየተሻሉ መጥተዋል። የትራንስፖርት አገልግሎት አለ ውስጥ እዛው በዛው ከተማ ውስጥ? አዎ፣ ታክሲዎች ጀምረዋል። ታክሲዎች፣ ባጃጆች የተወሰነ ቀን አቋርጦ ነበር፣ አሁን ግን አለ። እንደልብ ባይባልም አለ። በእነዚህ ቀናት ውስጥ ከከተማው ሰው ጋር ትገናኙ ነበር? ከነበረስ እንዴት ነበር? በጣም የተለየ ፍቅር፣ የተለየ ክብካቤና ተቀባይነት ነበረ። በቃ እኛ እንደውም መጀመሪያ አካባቢ ትንሽ ፈርተን ነበር፣ ግን በቃ ከራሱ ቀንሶ የሚያበላን ህዝብ ነው የነበረው። ሳይኖረው የሚሰጠን ህዝብ ነው የነበረው። ከሌለው ነገር ላይ ከራሱ ቆጥቦ እኛን ይሰጠን ነበረ። ይህን ቢዝነስ አድርገናል። በጣም እዚህ ቢ በጣም በፍቅር ነው የኖርነው። በጣም በፍቅር ነው የተቀበ የካፌ ሰራተኞች እናቶች በቃ እንደ እናት ሆነው እንደ አባት ሆነው ያገኘናቸው ሰዎች ከጥበቃ እስከ ትልቅ ቦታ ድረስ ካለው ድረስ በጣም በእንክብካቤ ነው። ይሄ አርባ ቀን ያሳለፍነው ይዟችሁ ያልፋል፣ ምንም ብትቸገሩ ነጋት ሆናጋችሁ እያሉ ነው ያሳለፍነው። እንኳን ሰላም ሆናችሁ። እንግዲህ አሁን የምርቃት ቀናችሁ ደርሷል? አዎ፣ እንደዛ እየተባለ ነው፣ እየጠበቀኝ ነው። ትራንስፖርት ግን የለም ለመውጣት ወደ ሌሎች ከተሞች ወደ አዲስ አበባ ለመሄድ እንደዚህ? አዎ፣ ትራንስፖርት አሁን እስከማውቀው ድረስ እንደተቋረጠ ነው የማውቀው። ወደ መቀሌ መግባት እንጂ መውጣት እንደማይቻል ነው የማውቀው። እኛም ከግራጁዌሽን በኋላ ዩኒቨርሲቲው በአመቻቸልን መንገድ እንደምንሄድ ነው የተነገረን። ወታደሮች ከተማ ውስጥ ካሉ ግጭት፣ ፍጥጫ፣ እንደዚህ አይነት ነገር የታየ ነገር አለ? ፐርሶናሊ አይቼ አላውቅም። መከላከያ ሲንቀሳቀሱ አይተናል፣ ከተማም ሲንቀሳቀሱ አይተናል። በፍቅር እነሱ ያላቸውን እየሰጡን ይረዱ ነገር ካለ እየጠየቁን እየተባበሩ ነው እንጂ ሌላ እንደዚህ አይነት ችግር አላየንም። ሎዛ በጣም አመሰግናለሁ። እግዚአብሔር ደግሞ ከዚህ የተሻለውን ሰላም ያድርግላችሁ። በተጨማሪም ከእርሱ ጋር አብሮት የሚማር ጓደኛው አባት ፍቃድ ጠይቀው የቤት መኪና ይዘው ዩኒቨርሲቲው ግቢው እንደደረሱና እርሱና ሌሎች ሁለት ተማሪዎችን ጨምረው ትላንት አዲስ አበባ እንደገቡ የገለጸልን ናትናኤል አስቻለው የተባለ ተማሪ ከአዲስ አበባ በስልክ አነጋግረነው ነበር። ያለፉት 40 ቀናት በመቀሌ አሪድ እየተባለ በሚጠራው ግቢ እንዴት እንዳሳለፉ ነግሮናል። ናትናኤል አስቻለው እባላለሁ። መቀሌ ዩኒቨርሲቲ ነበር የምማረው። አራተኛ ዓመት ተማሪ ነበር። ማለት ተመራቂዎች ነን። አባራት ተምት ነበር ያልተኛ ጋር ና ይህን 40 ቀን እዛ ነበር። እንዴት ነበረ 40 ቀኑ? ለቤተሰብ ጭንቀት እንደነበረ አባት ነግረውኛል። በእናንተ በኩል ደግሞ እንዴት ነበረ? እንዴት አሳለፋችሁ 40ውን ቀን? በጣም ከባድ ነበር። ተማሪ ነበረበት ጭንቀት በጣም ከባድ ነበር። እኛ ጋር ልዩት የሚያደርገው አንድ የጦርነት ድምፅ አለ። ይሄ የምንሰማቸው ዜናዎች ና የጦርነት ድምፅ አለ። በሌላ ዳይሬክሽን ደግሞ ቤተሰብ ምን እያሰበ ነው የሚለው ነገር ሁሉም ተማሪ ነበር የሚጨነቀው እና ከዚህ ጭንቀት የተነሳም ነበር ተማሪዎች ይህን በእግራቸው ራሱ ለመውጣት ነበር እያሰብ ነበረ። ይህን እኛን ሳይቀር እኛ እናንተ ማስልኩም ከሆነ እኛ ራሳችን በእግራችን ይዞን እንወጣለን። ቤተሰብ እየተጨነቀ ነው፣ ቤተሰብ እንደሞት እያሰበ ነው እያለ በጣም ትልቅ ጭንቀት ነበርን እና በጣም ከባድ ጊዜ ነበር የነበሩት ጊዜያቶች ማለት ነው።
የትኛው ካምፓስ ነበር ካንተ? እኔ ነበርኩበት ካምፓስ ዋናው አሪፍ ግቢ ማለት ነው። ተመታ የተባለው ካምፓስ የትኛው? ተጠቀ የተባለው ካምፓስ ነው፣ ይሄ ቢዝነስ ግቢ ነው። ከተማ ውስጥ ያለው ነው ተጠቀ የተባለው። እኛ ጋር ግን የነበረው ይህ ነበር፣ ልዩ ኃይሎች ነበሩ እና እዛ አካባቢ ላይ የሆነ የተመታ ነገር ነበር እና ጌቶች ና በዛ በኩል ያሉት ነበር። እሱ ነበር በጣም እያስጨነቀን የነበረው። የጦርነት ድምፅ የመሳሪያ ድምፆች ነበሩ፣ ድምፆች ነበሩ። ይበልጥ መቀሌ መከላከያ የተቆጣጠረበት ቀን ላይ በጣም ብዙ የመሬት ድምፅ ይሰማ ነበር። በጣም ማለት የሚያስደነግጥ ይሄ ከኋላችን ያለው ተራራ ሲመጣ ትኖች ዶርሞች እንትን ይንቀጠቀጥ ነበር መሬቱ እና እሱ በጣም ያስደነግጥ ነበር። የዛ የነበረው አሁን ሲከፈት ያያቸዋቸው ጉዳቶች አሉ። መከላከያ በሚቆጣጠርበት ጊዜ ላይ ጦርነቱ መቀሌ ላይ ትላንት ተካሄደ። እጅግ ላይ ነብቻ ነበር እና ተማሪ ላይ ምንም አይነት ጉዳት አልደረሰም። ምናልባት ግን ኤፒቢሲ ካምፓስ ተብሎ ተነግሮናል፣ ግን እሱን ነገር እርግጠኛ አይደለም። ምግብ፣ የውሃ፣ ሌሎች መሰረታዊ አገልግሎቶችስ እንዴት ነበሩ? እሱን ነገር እኛ አሁን ከወጣን በኋላ ነው ብዙ ነገር የሰማነው። ምግብ አይበሉም፣ ውሃ የላቸውም፣ በቃ ረሀብ ላይ ናቸው እና እንዲህ ተብሎ የተወራ ነበር። ግን እዛ የነበረው ነገር እንዴት ነው? ምግብ ይሰጠን ነበር፣ ቁርስም ታራት ነበር። ግን ፕሮግራሙ ይገባ ነበር። ማለትም አሁን እንደ ድሮ ስጋ የለም፣ ቁርስ ምናምን የለም። ግን ኖርማል ሽሮ እንበላለን ይዝም በላለ እንደዚህ መሆኑ ነው እንጂ ሌላ እንትን አልነበረም። ምግብ የመቅረት ነገር አልነበረም። እንደዚህ የተቀናነሱ ነገሮች እንጂ ምግብ እየበላን ነበር። እንደሚወራው አልነበረም። ምግብ አልተገጫም። ጽዳት ሰራተኛ፣ የምግብ አብሳይ፣ ጥበቃ ነበራችሁ? እሱ ነገር መከላከያ የገባ ቀን ላይ ጽዳት ሰራተኞቹ፣ ሙሉ ስታፎች፣ ዘበኞቹ ሁሉም ወጥተው ነበር እና ግቢውን ተማሪ ብቻ ነበር የተቆጣጠረው። እኛ ነበርን ምግብ የምናበስለው፣ እኛ ነበርን ግቢ የምንጠብቀው። ጽዳት ሰራተኞቹ ስለሌሉ ሁሉ ነገር የምንሰራው እኛ ነበርን እና እሱ ነገር ከባድ ነበር። እስከምንወጣም ድረስ ምግብ እያበሰልን የነበረው ተማሪዎች ነው። ኢቭን ደግሞ የቢዝነስ ካምፓስ ላይ እስካሁንም ድረስ ኢቭን ዘበኛ የላቸውም እና እነሱ ነበር ግቢውን ራሱ የጠበቃሉት እነሱ ናቸው። እኛ ጋር ሶስት ዘበኞች ያህል ተመለሱ። ያን ትልቅ ግቢ ለመጠበቅ ዘበኞች ብቻ ናቸው ይመጡት እና እኛ ትንሽ መጠበቁ ላይ እሱ ይሻላል መከላከያዎችን ከኋላ ስላሉ ግን ቢዝነስ ጃፋ ላይ እስካሁን ድረስ እነሱ ይጠበቃሉ። ግን ካፌ ምግብ ማስተል ማጥራት ምን ማለት ምናምን ሁሉም ነገር እየሰራ ያሉ ተማሪዎች። የዩኒቨርሲቲ ተማሪዎች መቼም በግጭት እየታወቁ የነበረበት ሰዓት ነው እና በእንደዚህ አይነት የጦርነቱ ወቅት ራሳችሁን በራሳችሁ ችላችሁ በሰላም መኖራችሁ በጣም ያስገርማል እና ተማሪው እርስ በርሱ እንዴት ነበረ? እኔ እዛ ብናገር ደስ የሚለኝ እኛ እዛ ኖርማሊ ከሌላ ቦታ የሚመጣ ልጆች አለን፣ የትግራይ ተወላጆች ነበሩ። ደስ የሚለው ነገር ተማሪ ከተማሪ ይነካካል። ይህም በቃ የምንተያየቀው ነገር የእነሱ ቤተሰብ ሰላም መሆናቸውም የእኛም ቤተሰብ ሰላም መሆናቸው ይህን ነገር ነበር የምንተያየ ምግብ እርስ በርስ ነው የምንሰራው። እሱ ነው አሁን የትግራይ ተወላጆች እኛን ምግብ እያስተናገዱ ነበር። ይህን ከተማ በምንወጣበት ጊዜ ራሱ የመቀሌ ግን እኛ ምግብ ሊሰጠን ምግብ ሊጋብዘን እነሱ በራሱ በጣም ችግር ነበር፣ ገንዘብ የለም ምናምን፣ ግን እኛን ሊጋብዙ የሞከሩ ነበር እና ፍቅር ነበር በጣም ተማሪዎች ዘንድ ራሱ በጣም ይህን አቀራረበን ዜ የነበረው ነገሩ በጣም አቀራረበን እርስ በርስ እንድንተዋወቅ እርስ በርስ እንድንረዳዳ ይህን በፍቅር ነበር ሰው እየሰራ ያለ ተማሪዎች ገብቶ እንጀራ ሲጋግሩ እዚህ ወቅት ሲሰሩ ሚስሉ ምናምን በፍቅር ነበር እያደረጉት ያለው እና እሱ ደስ የሚል ነገር ነበር በጣም። የመቀሌ ከተማ ነዋሪዎች ናቸው ሲረዷቸው የነበሩት። አንዳንድ ጊዜ ከተማ የምንወጣበት ጊዜ ነበር። አሁን የሚቀቡ ነገሮች ለመግዛት እንዲህ ለውዝ ምናምን ለመግዛት እንወርዳለን ከተማ ማለት ነው። በምንወርድበት ጊዜ ላይ የከተማው ህዝብ አቀባበል ለእኛ ያለው ርኅራሄ ነበር። ማለትም ስለኛ ይጨነቁ ነበር። ቤተሰባችን እያሰበ ነው፣ እናንተ ደህንነታችሁ ይዘን እነሱም ስለኛ መረጃ ስለሌላቸው እየተራብን እንደሆነ ነው የሚያውቁ እና እነሱ ጋር የሚገባ ነገር አልነበረም። ምግብ እነሱ ጋር የሚለም ግን በጣም ስለኛ እያሰበ ነበር፣ ይጨነቅ ነበር። የናትናኤል አስቻለው አበራ አባትና ሌሎች ቤተሰቦችንም አነጋግረናል። በሌላ በኩል ደግሞ የስልክ አገልግሎት ባልነበረበት ወቅት ለዘገባ ወደ ዩኒቨርሲቲው ተጉዞ የነበረ ጋዜጠኛ የተማሪዎቹን ወላጆች ስልክ በመቀበል ከ200 በላይ ቤተሰቦች ጋር የነበረውን ቆይታ አጫውቶናል። ይህንን ታሪክ ያካተተ ቀሪ ክፍል ዘገባ በነገው ምሽት ይዘን እንመለሳለን። ለአሜሪካ ድምፅ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ። ዝግጅታችን ይቀጥላል። አሁን ደግሞ አፍሪካ ነክ ርዕሶች ይቀርባል። ዩናይትድ ስቴትስ አጨቃጫቂው የምዕራብ ሰሃራ ግዛት የሞሮኮ ግዛት ነው ብላ እውቅና መስጠቷ እንዳሳሰባቸውና እንዳስደመማቸው አፍሪካውያን ተንታኞች ተናግረዋል። ተሰናባቹ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ይህን እውቅና የሰጡት ሞሮኮ ከእስራኤል ጋር መደበኛ ግንኙነት ለመመስረት መስማማቷን ተከትሎ ነው። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ስለ ምዕራብ ሰሃራ የማንነት ጉዳይ
በአስርታት ለተቆጠሩ አመታት መፍትሄ ለማግኘት ሳይችሉ መቅረታቸው የሚታወቅ ሲሆን ዩናይትድ ስቴትስ የወሰደችው እርምጃ ጉዳዩን የሚያናጋ ነው ማለታቸውን ጠቅሳ የቪኦኤዋ አኒታ ፓውል ከጆሃንስበርግ ያጠናቀረችውን ዘገባ አዳነች ፍስሐዬ ለአፍሪካ ነክ ርዕሶች ታቀርባለች። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ምዕራብ ሰሃራ የሞሮኮ ግዛት ናት የሚል ውቅና መስጠታቸውን ባለፈው ሐሙስ ባስታወቁበት ወቅት የአፍሪካ የፖለቲካ ተንታኞችንና አክቲቪስቶችን ማስደመሙና ማመን እንዳቃታቸው ተዘግቧል። አፍሪካ ይህን ዜና የሰማችው ሐሙስ ማታ ሲሆን በነገታው አርብ የአፍሪካ ህብረት ስለ ትራምፕ ውሳኔና ስለ አንድምታው ምንም ነገር ሳይናገር መቅረቱ የተንታኞችን አመለካከት አጠናክሯል ተብሏል። ሳርፎ አበብረስ ስለ አፍሪካ ትብብር የቆመውን ዩኒየንስ ኦፍ አፍሪካ የተባለውን የደጋፊዎች ጥምረት መሪ ናቸው። It is a very contentious issue, but one just wonders why the President of the United States should continue to wade into such matters. ይህ ውሳኔ ከፍተኛ ጭቅጭቅ የሚያስከትል ነው። ዩናይትድ ስቴትሱ ፕሬዝዳንት ያውም የስልጣን ግዚያቸው ያከተመ ባለበት በአሁን ወቅት ለምን በአፍሪካ አገሮች የሉዓላዊነት ጉዳይ ላይ መግባት እንደሚቀጥሉ ለመረዳት ያዳግታል። ትራምፕ ያወጡት መግለጫ የምዕራብ ሰሃራ ክልልን በሚመለከት ያለው ጥብ ፍትሃዊና ዘላቂ መፍትሄ ሊያገኝ የሚችለው ሞሮኮ ግዛቴን ለምትለው እቅና በመስጠት ብቻ መሆኑን ዩናይትድ ስቴትስ ታምናለች ይላል። አያይዞን ፕሬዝዳንቱ የዩናይትድ ስቴትስ እምነት ነፃ የሳህራዊት ሀገር መመስረት ለግጭቱ ተጨባጭ መፍትሄ አይሆንም። ተግባራዊ ሊሆን የሚችለው መፍትሄ በሞሮኮ ስር ሆኖ እውነተኛ የውስጥ አስተዳደር ሲኖር ነው የሚል መሆኑን ገልጸዋል። ሁለቱም ወገኖች ሊቀበሉት በሚችሉት በሞሮኮ ስር በሆነ የውስጥ አስተዳደር መኖር በሚለው በተመሰረተ ማዕቀፍ ላይ መደራደር ብቻ ነው ሲሄድ ሊሆን የሚችለው ብለዋል ፕሬዚዳንቱ። ሞሮኮ የስፓኝ ቅኝ ግዛት የነበረውን ምዕራብ ሳህራ የያዘችው እንደ አውሮፓ አቆጣጠር በ1975 ዓ.ም ነበር። ከአፍሪካ ህብረት በፊት የነበረው የአፍሪካ አንድነት ድርጅት እንደ አውሮፓ አቆጣጠር በ1984 ዓ.ም ምዕራብ ሰሃራን በአባልነት ሲቀበል ሞሮኮ ከድርጅቱ አባልነት ወጣች። ሞሮኮ ተመልሳ የአፍሪካ ህብረት አባል የሆነችው ከ3 ዓመታት በፊት ነው። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለጉዳዩ መፍትሄ ለማግኘት ለ10 ዓመታት ያህል ሲጥሩ ቆይተዋል። የፖሊሳሪዮ ግንባር በበኩሉ ነፃ ሀገር ለመመስረት ሲታገል ኖሯል። ዩናይትድ ስቴትስ በኦፊሴል ከሞሮኮ ጎን ለመሆን የመጀመሪያዋ የምዕራብ ሀገር ሆናለች። ሞሮኮ ከእስራኤል ጋር የነበራትን ግንኙነት ለመመለስ በመስማማቷ ነው ምዕራብ ሰሃራ የኔ ግዛት ነው ለምትለው የዩናይትድ ስቴትስ እውቅና ያገኘችው። ራያን ካሚንግስ ሲግናል ሪስክ የተባለ የፖለቲካና የጸጥታ አያያዝ ኩባንያ ኃላፊ ከዚህ በባሰ መልኩ የተወሳሰበ ነው ብለዋል። የጠረፉ ግዛት እስላማዊ ንቅናቄ እያደገ በሄደበት የአፍሪካ የሳህል ቀጠና ላይ ነው ያለው ይላሉ። በሳህራ ያለው እስላማዊ መንግስት ነኝ የሚለው ጽንፈኛ ቡድን መሪ አቡዋሊድ አልሳህራዊ ይባላል። ስሙ እንደሚያመለክተውም ከሳህራዊ አረብ ዲሞክራሲያዊ ሪፑብሊክ ነው። የምዕራብ ሰሃራ ኦፊሴላዊ ስምም ይህ ነው። ይህ ሁኔታ ወደ አደገኛነት ሊለወጥ ይችላልን ለሚለው ጥያቄ በአሁኑ ወቅት አይመስለኝም ይላሉ ካሚንግስ። There might be extremist groups within Morocco, within Western Sahara, that might potentially be aggrieved and look to lash out against this, but, you know... ሞሮኮና ምዕራብ ሰሃራ ውስጥ ጽንፈኞች ቡድኖች ሊኖሩ ይችላሉ። በዚህ የተፈሳጩና ተቃውሞ የሚያሰሙም መኖራቸው አይቀርም። ሞሮኮ ውስጥ የአሸባሪነት መንፈስ የማስፈን ጉዳይ ግን አይታየኝም። ብዙዎቹ የሳህራውያን ጽንፈኛ ንቅናቄዎች ውስጥ ሊገቡ የሚችሉበት ሁኔታ ሊኖር ይችላል። ነገር ግን እነዚህ የጽንፈኞች ቡድኖች ሞሮኮ ውስጥ መንቀሳቀስ ላይ ያተኮሩ አይደሉም። አማጽያኑ ንቅናቄያቸውን የሚያካሂዱት ከአገሪቱ ርቀው እንደውም ከቀጠናው ውጪ ነው። ለአፍሪካ ትብብር የቆመውን ዩኒየንስ ኦፍ አፍሪካ የተባለውን ጥምረት የሚመሩት ሳርፎ አበብረስ ቡድን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ካለምንም ተቃውሞ እንደገና እንዲመረጡ የሚያመቻች የሚመስለውን ሁኔታ እየተቃወሙ ነው። የአፍሪካ ህብረት ዩናይትድ ስቴትስ ምዕራብ ሰሃራን በሚመለከት ስለወሰደችው አቋም ዝምታን መምረጡ አላስገረመኝም ብለዋል። One would expect that the African Union Commission itself would be more proactive in delivering on its mandate on such weighty issues. But alas,
የአፍሪካ ህብረት ኮሚሽን በእንደዚህ አይነት ከባድ ነጥቦች ላይ በተሰጠው ውክልና መሰረት አስቀድሞ መስራት ይገባው ነበር። ነገር ግን ፋኪ ሙሳ መሐመድን የመሳሰሉ ብቃት የሌላቸው መሪዎችን የበለጠ የሚያሳስባቸው ካለምንም ተቃውሞ ለተጨማሪ 4 ዓመታት መመረጥ ነው። ስለሆነም ትራምፕን የመሳሰሉት ሰዎች በጉዳያችን ላይ የማይገቡበት ምክንያት አይኖርም። ዳንኤል ሙአምባን የተባሉ የዓለም ፓን አፍሪካኒዝም መረብን የሚመሩት አክቲቪስት በበኩላቸው የዩናይትድ ስቴትስ መግለጫ ለዲሞክራሲ ትልቅ አደጋ ነው። የተባበሩት መንግስታት ድርጅት የምዕራብ ሰሃራ ጉዳይ መፍትሄ እንዲያገኝ ሲያደርግ የነበረውን ጥረት ያሰናክላል ብለዋል። I appeal to the African Union to step up so that there is no further escalation of the conflict. የአፍሪካ ህብረትን ግጭቱ እንዳይባባስ ዩናይትድ ስቴትስ የአፍሪካን ሉዓላዊነት እንድታከብር እንደዚሁም የተባበሩት መንግስታት ድርጅት የምዕራብ ሰሃራ ህዝብ የራሱን እድል በራሱ እንዲወስን የደረሰውን ውሳኔ እንድታከብር የአፍሪካ ህብረት ድምጹን እንዲያሰማ ጥሪ አደርጋለሁ። የአፍሪካ ህብረት ከአሁን ባለው ጊዜ ስለ ጉዳዩ ያሰማው ድምጽ እንደሌለ ተገልጿል። አድማጮች፣ ዩናይትድ ስቴትስ ምዕራብ ሰሃራ የሞሮኮ ግዛት ናት በሚል የሰጠችው ዕውቅና የአፍሪካ ተንታኞችን ስለማስደመሙ የተቀናበረው ዝግጅት እዚህ ላይ አብቅቷል። ሳምንት በሌላ ርዕስ እንገናኝ። በደህና ቆዩን። የምሽቱ ፕሮግራማችን በዚሁ ያበቃል። ባዘጋጁ በሰለሞን አባተና በተቀሩት ባልደረቦቻችን ስም ለዛሬ በዚሁ እንሰናበታችኋለን። ያስተናገድኳችሁ ቆንጂት ታዬ ነኝ። ፕሮግራማችንን የመራልን ንጉሱ ታምሬ ነው። ነገ በተለመደው በ3 ሰዓት እስከምንገናኝ በሰላም እደሩ።